What's up everyone? እንዴት ናችሁ? ዛሬ በጣም ቀለል ባለች አሪፍ የፎቶሾፕ ቱቶሪያል ተመልሻለሁ። አብራችሁን ቆዩ። የየትኛውንም ፎቶ ሰማይ በቀላሉ መቀየር እንደሚቻል ታውቃላችሁ? ከፈጣሪ ጋር ሳንጣላ ፎቶሾፕን ብቻ መጠቀም ማለት ነው። ከቅርብ ጊዜ ወዲህ እየወጡ ያሉ ፎቶዎችን ስታስተውሉ በጣም የሚያምር ኮምፖዚሽን ያላቸው፣ ሰማያቸው የሚያምር በጣም ምርጥ ምርጥ ፎቶዎች ይታያሉ። ታዲያ ይህንን የመሰለ ቆንጆ ፒክቸር ወይንም ፎቶ እንዴት አድርገው አገኙት? አሪፍ የሆነ የፎቶግራፊ ቴክኒክ ተጠቅመው ነው ወይስ ሰዓቱን ጠብቀው ነው? በጣም ግራ ያጋባል። ስለዚህ ከዛሬው ቪዲዮ በኋላ ለዚህ ጥያቄ መልስ እናገኝለታለን። አብራችን ቆዩ። ወደ ፒሲያችን ከገባን በኋላ ቀጥታ ወደ ፎቶሾፕ ነው የምንገባው። ከዚህ በፊት እንዴት ፎቶሾፕ ማግኘት እንደምንችል የሰራሁት ቪዲዮ እዚህ ጋር አለላችሁ። እሱን ገብታችሁ ማየት ትችላላችሁ። ይሄ አዲሱ ፎቶሾፕ ነው፣ 2022 ማለት ነው። ይሄ ፊቸር እንግዲህ ከ2020 በኋላ የሚመረቱ የፎቶሾፕ ቨርዥኖች ላይ ነው የሚሰራው። ከዛ በፊት ያሉት ላይ አይሰራም። ኢንተርኔት ላይ ፎቶዎችን ሰርች በማድረግ ጊዜ ያገኘሁት አሪፍ የሆነ ፎቶግራፊ ነው። እንግዲህ ኮምፖዚሽኑን ስለወደድኩት ነው ያመጣሁላችሁ። ያው ሮም ፎቶግራፊ ይላል፣ ቅር እንደማይላቸው ተስፋ አድርጋለሁ። ቆንጆ የሆነ ፎቶ ነው፣ በጣም የሚያምር ፎቶ ነው፣ ወድጃለሁ። ኤኒዌይስ ወደ ነጥቤ ለመግባት የምታዩት ሰማይ እንግዲህ በጣም የሚያምር ሰማይ ነው። አላማችን የፎቶዎቻችንን ሰማይ እንዴት መቀየር እንደምንችል ስለሆነ በጣም በቀላሉ እንዴት እንደምንቀይር ላሳያችሁ። ፎቶ እንደምታዩት ካስገባን በኋላ በነገራችን ላይ ማንኛውም ፎቶ ላይ ይሆናል። እዚሽ ጋር መተን ኤዲት በምንለው ጊዜ ከሚመጡልን አማራጮች ቀጥታ እዚሽ ጋር ስካይ ሪፕሌስመንት የምትላለች እሷ ናት ሰማዩን የምትቀይርልን። እሷን ክሊክ በምናደርግ ጊዜ የምታዩት ዊንዶ ይከፈታል። እዚህ ጋር እያያችሁ ያላችሁት ሰማይ እዚህ ፎቶ ላይ እንግዲህ አፕላይ ሊሆን ሎድ እያደረገ ነው ያለው። ሎድ አድርጎ ሲጨርስ ታዩታላችሁ፣ ፎቶውን ይቀይረዋል ማለት ነው። እንደምታዩት እዚህ ጋር ፕሪቪው ስለሚለው በጣም የሚያምር ጉም ያለበት ዝናብ ሲመጣ አይነት ፊሊንግ ያለው ሰማይ ነው የተቀየረው። ምናልባት መቀየር ከፈለግን እዚች ጋር እንመጣና እዚች ጋር ያለችውን አቅጣጫ ክሊክ በምናደርግ ጊዜ ፎቶሾፕ እንደ ቴምፕሌት ያስቀመጠልን 3 የተለያዩ ፎልደሮች አሉ። ለምሳሌ በብሉ ስካይ ስር ብንሄድ እንደምታዩት አይነት በጣም ቆንጆ ቆንጆ ቴምፕሌቶች አሉ። ለምሳሌ ይሄንን ሰማይ ከወደድኩትኝ እሱን ክሊክ በማድረግ ጊዜ ሎድ ካደረገ በኋላ እዚህ ጋር መጥቶን የምታዩትን አይነት ቆንጆ ሰማይ መቀየር ይቻላል ማለት ነው። በነገራችን ላይ የፎቶዎቻችንን ሰማይ መቀየር ከምታስቡት በላይ ቆንጆ ኤፌክት ይፈጥርልናል። ከዛ እዚች ጋር ስፔክታኩላር የምትላለች እሷን ክሊክ በምናደርግ ጊዜ በጣም የሚገራርሙ ሰማዮች ነው ያሉት። ለምሳሌ ፎቶዎቻችን ላይ ቀስተ ደመና ማስገባት ከፈለግን እንደምታዩት ቀስተ ደመና ማስገባት እንችላለን። ስለዚህ ቀስተ ደመና ጠብቆ ፎቶ መነሳት አይጠበቅብንም ማለት ነው። ሶስተኛው ፎልደር ያው ሰንሴት ነው፣ ያው ፀሐይ ስትጠልቅ ያለችበት ሰዓት ነው። ለምሳሌ ከዚህ ውስጥ መርጠን ሜቢ ይሄኛው ሊሆን ይችላል። እሷን ክሊክ በምናደርግ ጊዜ እንደምታዩት ቆንጆ የሆነ ኢፌክት አለው። ለምሳሌ ይሄን ከፈለግኩ ወይንም ይሄኛውን ከፈለግኩኝ አንደኛውን መርጬ በጣም የሚያምር ኢፌክት አለው ማለት ነው። ከዛ የምፈልገውን ሰማይ ከቀየርኩ በኋላ እዚሽ ጋር መጥቼ ትንሽ አጀስትመንት መስራት እችላለሁ። እዚሽ ጋር ብራይትነሱን ማስተካከል እችላለሁ። እንደምታዩት ሰማዩ በደንብ ብራይት እንዲሆን ማድረግ እችላለሁ። ዘን ከለር ቴምፕሬቸሩን ኮልድ እና ዋርም ማድረግ ይችላለሁ። እንደምታዩት በጣም ዋርም ማድረግ ይቻላል። ሞር ብሉሽ ካስት እንዲኖረው ማድረግ ይቻላል። ከፈለግን ደግሞ ወደ ዋርም ከለሮች በመውሰድ እንግዲህ ሰንሴት ላይ እንዲሆን ማድረግ እንችላለን። እዚሽ ጋር ደግሞ መተን የሰማያችንን ሳይዝ ከፍ ዝቅ ማድረግ እንችላለን። እንደምታዩት ሰማዩ እያነሰ እያነሰ ነው የመጣው። እንደምታዩት ከፍሬም ውጭ ነው የሆነው። ስለዚህ ትንሽ ገፋ በምናደርግ ጊዜ ይመጣል። እዚሽ ጋር መተን ደግሞ ፍሊፕ በምንለው ጊዜ ይገለብጠዋል ማለት ነው። የሰማዩን ሆሪዞንታል ፍሊፕ ነው የሚያደርገው። ፎርግራውንድ አጀስትመንት ላይ ምናልባት ሰማዩን ከቀየርንባቸው ፎርግራውንድ ላይ ካሉት ሰብጀክቶቻችን ጋር አጀስት ማድረግ እንችላለን። ለምሳሌ ላይቱን በማስተካከል እንደምታዩት ላይቱ እዚህ ጋር እየተስተካከለ ነው ያለው። ከለር አጀስትመንትም ማስተካከል እንችላለን እንደምታዩት። ስለዚህ ይህንን አድርገን ከጨረስን በኋላ ቀጥታ እዚሽ ጋር መተን ኦኬ በምለው ጊዜ እንደምታዩት ዋናው ፎቶ ይኸው እዚህ ጋር አለላችሁ። ኮፒው ፎቶ ደግሞ ይኸው እዚህ ጋር አለላችሁ ማለት ነው። ስለዚህ ዋናውን ፎቶ ሳይነካ ዲፕሊኬት ያደርግልናል ማለት ነው። በጣም ቆንጆ የሆነ ፊቸር ነው። ስለዚህ በተቻለን አቅም እንግዲህ ፎቶግራፊ ላይ የምንሰራ ሰዎች፣ እንዲሁም አንዳንድ ጊዜ ቤታችን ውስጥ ሆነን ፎቶዎቻችንን ኤዲት ማድረግ የምንፈልግ ሰዎች እንግዲህ ይህንን ስታይል በመጠቀም ቆንጆ ቆንጆ ሰማይ ያላቸው ፎቶዎች መፍጠር ትችላላችሁ። በነገራችን ላይ እነዚህ ብቻ አይደሉም ያሉት ሰማዮች። በነገራችን ላይ ከነዚህ ካሁን ካየናቸው የተለያዩ የሰማይ ቴምፕሌቶች ውጭ የራሳችንን ሰማይ ዳውንሎድ በማድረግ እንደምታዩት እዚሽ ጋር ክሊክ በማድረግ ኢምፖርት ማድረግ እንችላለን ማለት ነው። ስለዚህ ፎቶሾፕ ከሚሰጠን የተለያዩ የሰማይ ቴምፕሌቶች ውጭ የራሳችንም የምንወዳቸውንም ሰማዮች ዳውንሎድ አድርገን እዚህ ላይ መጠቀም እንችላለን ማለት ነው። በጣም ቀላል ነው። ከዚህ በኋላ ከሁለት ደቂቃ ባነሰ ጊዜ ውስጥ የየትኛውንም ፎቶ ሰማይ በቀላሉ ፎቶሾፕን ብቻ በመጠቀም መቀየር እንችላለን ማለት ነው። እርግጠኛ ነኝ እንደተመቻችሁ።
ቪዲዮ ከተመቻችሁ ላይክ፣ ቻናሉ ከተመቻችሁ ሰብስክራይብ፣ እንዲሁም የደውል ምልክቷን በመጫን አዳዲስ ቪዲዮዎች በመለቀቅ ጊዜ እንዲደርሳችሁ ይሁን። በቀጣይ አዳዲስ ቪዲዮዎች እስከምንገናኝ ድረስ ፒስ።